lucid, unconscious far to conscious ይሆናል ግን still incompetent ነው አይችልም መንዳት መጀመሪያ unconscious incompetent ነው ሁለተኛ layer ላይ conscious incompetent ነው conscious incompetent ይያለ ባይችልም መማር አለብኝ ብሎ ስለሚያስብ ሲጀምር እንደምታቁት ሳይክል ሁለት ሰው ያንገዳገደ ከዚህና ከዚህ ተሽክሞ ነው ሰው ምንዳው ሲለማመድ ቁጭሮ ይንቃል ለትግሪ ያላት ምትበር ምን ችግር አላት ይላል ብዙ ኤግዛምፕል ማንሳት ይቻላል ያው በከበሮም ይመሰላል እዚህ ሀገር ምታቁት ነው ለምሳሌ ጊታር ምንድነው 9 ክር 6 ክር ያላት ጊታር ማስጮ ደሞ ምንድናት ማንም ሰው ይፎክራል ልክ ሲይዝ ግን ይሰቃያል እንደሱ ማለት ነው ኮንሺየስ ስንሆን ኢንኮምፒተንስ ይመጣል ቀጥሎ ያለው ኮንሺየስ እና ኮምፒተንስ ነው ወር ኮንሺየስ አባውት ኢት እና ኮምፒተንት ነን ሳይክልም መኪናም ኤግዛምፕል መሆን ይችላል መኪና ስንለማመድ ስፖኪው አስተግዜ እና ያለን ኢንቫይሮንመንት ኮንትሮል እናረጋለን ከአንደኛ ሁለተኛ ማርሽ እያንዳንዱን ኮንሺየስነን ዲሳይድ እናረጋለን መጨረሻው ግን አንኮንሺየስ ኮምፒተንሲ ነው አራተኛው ላይ አሁን መኪና ስትነዳ ደም ነፍስ ነው ማርሽ የሚቀይረው ዩ ዶንት ፔ አቴንሽን ስፖኪው አታይ ስልክ ታወራለህ ስጓደኛ ጋር ታወራለህ ታሪክ ታወራለህ ግን መንዳት ትችላለህ ሰብኮንሺየስ ማይንዳችን ኦፕሬት ማለት ሲጀምር ማለት ሲምፕሊሲቲ ያለው በጉዳዩ ላይ ከኮንሺየስነስ ያለፈ እውቀት ስንይዝ እቅድ ጂቲፒ ምናምን የሚባል ነገር አእምሯችን ውስጥ ኖሮ ሳንቸገር ኦፕሬት ስናደርግ የኮምፒተንሲ ጉዳይ ወደ ሲምፕሊሲቲ ያድጋል ማለት ሪፈር ያደረግን እንደ ዲክሽነሪ ምን ይልበት ሰዓት ላይ ኮንሺየስን ብንሆን ወርናት ኮምፒተንት ማለት እና ቃልን ጂቲፒ ጋር እንዳለ ኮይስት ግቦች ሁሉ ዝርዝር ተግባራት ሁሉ ስንል ወር ኮንሺየስ ባት ናት ኮምፒተንት እሱን በማድረግ ነው ኤክሰለንስ ወደ ሲምፕሊሲቲ ምን ቀይረው ሁለተኛው አጀንዳ ኢንቴግሪቲ ነው ኢንቴግሪቲ ምልአት ነው ቱ ዘ ሆልነስ ማደግ ማለት ትርጉሙ ኢንቲጀር በላቲን ኢንቲጀር የሚል ትርጉም ወይም ሆል የሚል ትርጉም አለ ኢንቴግሪቲ ህሊና ቃል ተግባር ሲስማሙ ብዙ ጊዜ ከሰሞኑ ቱርጋም ተያይዞ አንዳንድ ሰዎች ምንድነው ዙረት ምናምን የሚል ነገር ያነሳሉ ያ ኮንሺየስ ካለመሆን ይመጣ ነው እሱ በጉዳዮች ተሳትግባባና ሰላም ሳታወር ድረሚቀጥለው ስቴፕ መጓዝ ማይቻል መሆኑን ካለማወቅ ይመጣል አንደኛው ቶት ኤኒ አይዲያ ጭንቅላት ውስጥ ነው ያለው ዳኛው አንተ ብቻ ነህ ምን እንደምታስብ ማንም ሰው ያውቅ የምታስበውን ስትናገር ንግግር ከጀርባ ምን ሐሳቦች እንዳሉ ያመለክታል ሁለተኛ የተናገርከውን ስትተገብር በህሊናና በተግባር መካከል ድልድይ ይሆናል ቃል ድልድይ ነው ቃል ዳኛ ነው ሰው ከተገበረ በኋላ ያልከው እኮ 10 ነው የተገበርከው 5 ነው ብለህ ምትዳኘው ቃልን ተንተርሰ ነው እሱ ላይ ቤዚክ መግባባት ካልተፈጠረ በስተቀር የተሟላ ነገር ማግኘት አይቻልም ህሊና በጣም ጥሩ የሆነ ኤግዛምፕል የሚታየው የሬድ ኢንዲያንስ ነው ሬድ ኢንዲያንስ ህሊናን እንደዚህ አድርገው ሰርክል ይስሉና እሾህ ልክ እንደዚህ አይነት የሚዋጋ ቀስት ስንሰርቅ ጫፉ ይሽከረከራል ወደዚህ እና ይፍቀናል ህሊናችንን ማንንም ሳይ ልክ የራስ ህሊና ሌብነት መጥፎ ነው የሚል ነገር ስለሚያቅ መጀመሪያ ሰሞን ሲሽከረከር ይፍቀሃል ይጭራሃል ይስማሃል መስረቅም ሊሆን ይችላል መዋሸት ሊሆን ይችላል ያልተገባ አብኖርማል የሆነ ነገር ስታደርግ ማንንም ሳያቅ ራስህ ትደነግጣለህ መጀመሪያ ሰሞን ሰዎች ሰርቁ በጣም ይደብቃሉ ያልባቸዋል ይጨነቃሉ እየተለማመዱት ሲሄዱት እንደ ኖርማል ስራ እንደሚሆን ማለት ነው እና ይሄ የተፋቀ ሲሄድ ጫፉ እየደረደመ ከጫፍ የሚጫጫው ደግሞ እየሰፋ ስለሚሄድ ምንም ብታጠፋ ቢሽከረከርም አይነካም አይደርስም አንተ ጋማ ከለምምድ ብዛት
መጀመሪያ ላይ 10 ብር ሲሰርቅ የደነገጠ ሰው በኋላ ሚሊየን ሰርቆ ኖርማል የሆነ እንደሚሄደው ኮንሺየስ መሆን ኮንሺየስ ማለት የሞራል ኮምፓስ ማለት ነው ኮ እንደምታዩት ኮን ሳይንስ ነው ሳይንስ ኢዝ ኖሌጅ ኮን አዲሽናል ኖሌጅ ማለት ነው ኮንሺየስ ማለት በነበረው ኖሌጅ ላይ የተጨመረ ኖሌጅ ነው ያ የተጨመረ ኖሌጅ ደግሞ እንደ የሞራል ኮምፓስ የሞራል ዳኛ ይወሰዳል ህሊና የሞራል ዳኛ ሆኖ ለምናረጋቸው ነገሮች ሰው ሳይ ዳኛ ሳይ ፖሊስ ሳይ ምንገዛበት ሲሆን ነው ያን ያጣበም ይድበት ሰዓት ማስረጃ አምጣ እንደሚባለው እንዳሁን ማለት ነው የፈለከውን ታረግና ማስረጃ አምጣ ማስረጃ ከሌለ በህሊና ዳኝነት ነገሩን ማየት ትቸገራለህ ይሄ ብዙ ችግር ያመጣ ያለ ነገር ነው ስለምታቁት እዛ ውስጥ አልገባም እንግዲህ ህሊና ጋር ምናየው ነገር ህሊና የሞራል ኮምፓስ ነው ስንል ኩላሊት ደም ካላጠበ ልብ ደም ካልረጨ ጉበት አልኮል ከውስጣችን ካላወጣ እግዚአብሔር እናረግ የኩላሊት ስራ በየአምስት ደቂቃው ዘሆል የኛን ደም ማጠብ ነው በአምስት ደቂቃው ኢን አቨሬጅ አንድ ሰው 5 ሊትር ደም አለው ይባላል 5 ሊትር ደም በአምስት ደቂቃ ውስጥ ያጠበ ኦቨርዶዝ በሚሆንበት ሰዓት ኩላሊት ፌል አደረገ ይባላል ደም ካልታጠበ ኤግዚስት ማድረግ አይቻልም አንድ ልብ ስራው ደም መርጨት ነው ኖርማሊ በሰከንድ የምታውቁት 70 ጊዜ ይረጫል 120 150 የሆነ ከሄደ ትርፍ የሆነ ከሄደ መረጨት ከሚገባው ጊዜ በላይ እየተረጨ ስለሚሄድ የልብ ችግር ይፈጠራል የጉበትም እንዲሁ ነው አንድ ሰው ጉበት በሽተኛ ነው የሚባለው በጣም ብዙ አልኮል ሲወስድ ነው የጉበት ስራ አልኮሊክ ነገር ቶክሲክ የሆነ ነገር ማውጣት ነው በጣም ብዙ ነገር እየጨመርንበት ስንሄድና ፈንክሽናል መሆን ሲያቅተው ሲስተሙ ፌል ያደርጋል ማለት ነው ይህንን ብልት የማወቁ ጥቅም የህሊናን የሞራል ኮምፓስ መሆን ጉበትም ኩላሊትም ስራውን ማወቅ በእያንዳንዱ ስራዎቻችን ላይ የሚናቅ ነገር እንደሌለ ለማየት እድል ይሰጣል እዛ የሰው ውቅር ውስጥ ከገባን ሰፊ ጊዜ ስለሚወስድ ልተወው እንጂ ሰው ቤዚክ 3 ውቅሮች አሉት የሊኩድ በሊኩድ እና በሶሊድ መካከለ ያለና ሶሊድ ተብሎ የሚወሰድ ሊኩድ የሚባለው ብለድ ነው በወተር ውስጥ የሚወሰደው ብለድ ሊኩድ ከሆነ በኋላ አጥንት ሶሊድ ነው ስጋ ሊኩድም ሶሊድም አይደለም እንደምታውቁት ሁለቱንም በውስጡ ይዛል ብለድን ብቻ ስንወስድ 3 ሜጀር ፓርት አለ ነጭ ደም ሴል የሚባለው 60% ሊኩድ ፓርቱን የሚወስድ ኦክሲጅን ትራንስፖርት የሚያደርግ ነው ከአንድ ቦታ ወደ አንድ ቦታ ሁለተኛው 30% የሚወስደው ቀይ ደም ሴል አሚን ነጭ ደም ሴል በሽታ የሚከላከል ነው ቀይ ደም ሴል ትራንስፖርት የሚያደርግ ነው ሶስተኛው ፕላትሌትስ ይባላል 10% የሚወስደው ፕላትሌትስ ዋና ስራው ደም ሊኩድ መሆኑን እንዳያቋርጥ ማድረግ ነው ሊኩድ መሆኑን ካቋረጠ ይረጋል ደም ረጋ ማለት ሞት ነው ማለት አሁን በምን እንደምንወስደው ደም ከአካል ውስጥ 1/3 ነው አጥንት አለ ስጋ አለ ከደም ውስጥ ደግሞ ነጭና ቀይ በሽታ የሚከላከሉና ትራንስፖርት የሚያደርገው 90% ነው ፕላትሌትስ 10% ብቻ ነው ግን ያቺ 10% ፈንክሽናል ካልሆነች ስጋም አጥንትም ሁሉም ይጠፋል ይሄ ፋክት ነው ናቹራል ነው ኔቸር ሲምፕል ነው ቀደም ያለው ሲምፕሊሲቲ ኔቸር ሲምፕል ነው 10% የሚገልህ ከሆነ ማይኖሪቲ ነው ትንሽ ነው ሴት ነው ህፃን ነው የምትለው ይገልሃል ማለት ነው ሚናቅ ነገር የለም ማለት ነው ሀገር ደግሞ ስትሆን ትንሽ የሚመስለው ነገር ብለ በሆነ ነገር የምትለካው ነገር ካለ ለኤግዚስተንስ ወሳኝ መሆኑን አብሮ ማየት ይፈልጋል ከቁጥር ጋር የሚያያዝ ደም ብቻ አይደለም ስጋ ጋር እንሂድ ስጋም 3 ነው ፍሌሽ የምንለው አንደኛው ቀዩ ስጋ ፈጣን ስራ ምን ሰራበት አብዛኛውን የስጋ ፓርት የሚወስድ ነው
ሁለተኛ ከሱ ቀጥሎ ያለው ስብ ነው ለኢንዱራንስ የሚያገለግል ነው ሶስተኛው ቆዳ ነው አብከበሩ ቆዳ በንጽጽር ከፋትም ከቀዩም ስጋ በጣም ያነሰ ነው ትንሽ ነው የሚወስደው ቦታ ግን ቆዳ ባይኖር ኖሮ ሽፈራው የለም አብይ የለም ቅርጽ የለም መልክ የለም ማለት ልክ እንደዚህ ስትል ወፈብራም ሰው ስጋው ይወርዳል እዚህ ጋር ባልና ሚስት የለም አባትና ልጅ የለም እንዲህ ካልክ ሌላ ሰው ነህ እንደዚህ ካልክ ሌላ ሰው ነህ ትንሽ ደግሞ እንዳንዳንዶቻችን ከወፈርክ ስትጓዝ ቦርጭ ማየት ይጎትታል ማለት ሰውን ሰው ያደረገው ቆዳ ነው ቢባላው ማን ያምናል ግን ትንቀው አለ ስታነጻጽር ከስጋ አንጻር ያነሰ ነው ሚናቅ ነገር ቢሮአችን ውስጥ የለም ዘበኛም ወሳኝ ነው በሰዓት ካልሰራ ዘበኛው መስሪያ ቤት የለም ማለት ጽዳት ሰራተኛ ወሳኝ ነው በሰዓት ካልጸዳ ቢሮ የለም ማለት እኛ ብዙ ጊዜ በቁጥር በሀብት በእድሜ በጾታ የምንመካውና ኢጎቲስት በሆነ መንገድ የምናየው ነገር ዘ ሆል እንዳንቆም ያደረገን ነገር እሱ ኔቸር ሲምፕል ነው ሲምፕል የኤክሰለንሲ መንገድ ነው ኤክሰለንስ ለማምጣት ሲምፕሊሲቲ ካስፈለገ ኔቸር ሲምፕል ከሆነ የሚናቅ ፓርት የለም ማለት ነው። አጥንት ደግሞ እንውሰድ። ኤዋናው አጥንት የሚሸከመው በክብደት በጣም ከባድ ነው። ሁለተኛ አይበላም ውስጡም ፋት የለውም እንደምታውቁ ሲቀቀልም አይበላም ከላም የሚጋጠው። ሁለተኛው አጥንት ሪብስ አካባቢ ያለው ነው በውስጡ ፋት ያለው ኖርማሊ አይበላም ሲቀቀል ግን ሊሰበር ሊበላ ይችላል። በንጽጽር ከዚህ ያነሰ ይላላ ነው ሶስተኛው ኢሬጉላር የሚባለው ስፓይናል ኮርዳችን ላይ ያለ ስናዩ አጥንት አይመስልም በጣም ቀጫጭን ነው ቀሽው ይሰበር ይችላል ስፓይናል ኮርዳችን ላይ ያለው አጥንት ከሌለ ምንም አይነት ሲግናል ከጭንቅላት ወደ እግር ስለማይሄድ ጭንቅላቱም ይያለ እግርም ይያለ መሄድ አትችልም ጭንቅላት ሂድ ይላል ሜሴጁ አይደርስም እግር ጋር ማለት ነው እያንዳንዱን በጭንቅላትና በእግር መካከለ ጭንቅላትና በእጅ መካከለ ያለ ኮሙኒኬሽን የሚረጋገጠው በነዛ ፓርት ነው ሲግናል ፍሎ የሚያደርገው በእነሱ ነው አሁን ዋናው አጥንት ካለ ሪብስ ካለ ስፓይናል ኮርድ ምን አባቱ ያደርግልኛል ካልክ ትችላለህ ግን ተጠቅለተኛለህ ማለት ኢትዮጵያ እንደሱ ነው ማለት ሁሉም ኢምፖርታንት ነው ኢምፖርታንት ነው ተሰርቷል አንድ መስራቤቱም እንደዛ ነው ግብርናም ከሆነ ከተማም ከሆነ ንግድም ከሆነ የሚናቅ ፓርት የለው ሙሉ ምን ሆነው ሁሉን ስንጠቀምበት ነው የሚለውን ወደ ኤክሰለንስ የሚወስድ መንገድ እንደሆነ ማየት ያስፈልጋል እንግዲህ ኢንቴግሪቲ ከቃል ጋር ያያዛል የምንናገረውን የመፈጸም የምንናገረውን ሆነን የመገኘት ባህል በጣም ማደግ አለበት ያ ሲሆን ነው ኢንቲጀር ነው ወይም ዘ ሆልነስ ያደገ ነው ሙላት አለው ሰውየው ተብሎ የሚወሰደው ያ ካልሆነ ወደ ሙሉነት አይሄድም ለምሳሌ ቶ ዴሊቨር እናረጋለን መንግስት የዴሊቨሪ ጉዳይ ችግር አለበት ዴሊቨር እናረጋለን ብለን ቃል ገብተናል ስለዚህ አሁን አንዱ ዛሬ አፒል የሚደረገው ከዛሬ ጀምሮ ከሚቀጥለው ቅዳሜ ጀምሮ የካቢኔት ስብሰባ ቅዳሜ ጧት ነው የሚሆነው ከሰኞ እስከ አርብ ስራ እንሰራለን ቅዳሜ ጧት ካቢኔት ይሰበሰባል ከሰኞ እስከ አርብ እስከ ሐሙስ ሰርተን እንደምታስተዋውሱት ካቢኔ ነበራችሁ ሰዎች አርብ ለት 4 ሰዓት ነው ካቢኔ የሚጀምረው እንደዛ ነው ስካቢኔ ነበረው በዚህ ፔስ ዴሊቨር አናረጋግም ቅዳሜ እናረጋለን መስብሰባችንም ትንሽ መፈተሽ የሚፈልግ ነገር አለ ዋናው ኢንቴግሪቲ የሚለካው በቃል በእምነት ወይም በቶት እና በአክሽን ነው ኢንቴግሪቲ ያለው እዚህ ውስጥ ነው ሰው ያሰበውን የሚናገር የተናገረውን የሚፈጽም ሲሆን ነው ኢንቴግሪቲ ያለ የሚባለው በንግግርና በተግባር መካከል በሐሳብና በተግባር መካከል ጋፖች እየሰፉ ሲሄዱ እቺ ሰርክል ትጠባለች ማለት ነው ይሄኛው የሸሸ ይሄ የሸሸ ይሄ የሸሸ ሲሄድ እቺኛው አነጫው አፓርት ትጠባለች ወይም ትጠፋለች እሷን ማስፋት ሲቻል ቶት ወርድ እና አክሽን አንድ እና ያው ሲሆኑ ስለሚለጠፍ ሁሉ ነገር ነጭ ነው የሚሆነው ባሰብነው ልክ እንናገራለን ይሄ ቀዩ እዚህ ጋር ይመጣል በተናገርነው ልክ እንተገብራለን ቢጫው እዚህ ጋር ይመጣል ሶስቱ አንድ ቦታ ሲሆኑ አንድ ሰርክል ላይ ሲሆኑ ነጩ ሙሉ ነጭ ይሆናል ማለት ነው እሱ እንኳን ባይቻል ግን ይሄ እየሰፋ የሚሄድበት አሁን ካለበትም መሆን ካለበትም እየሰፋ የሚሄድ ከሆነ ትንሽ ይቀራረባል ወደዛ መሄድ ነው ኢንቴግሪቲ የሚባለው እሱ ማድረግ በጣም ወሳኝ ነው ኤግዛምፕል አጠቃላይ አፕሮቻችን
ቅጣት ላይ ፎከስ ያደርጋል። እንደምታውቁት ለምሳሌ አንድ ሰው በሙስና ወንጀል ቢጠረጠር ወይ ሙስተኛ ነው ቢባል ለመክሰስ ስርዓት አለን። ምን ያክል ሰራተተን ግን ስርዓት አለን፣ መክሰስ እንችላለን። ባይሰርቅስ? አሁን 15 ሚኒስትሮች ካሉ ከ15ቱ 3ቱ የሚሰርቁ ከሆነ ይጠየቃሉ፣ ይታማሉ። 12ቱ ግን አይሞገሱም፣ አይሸለሙም፣ አይወደሱም። እዚህ ሪዋርድ የሚባል ነገር የለም ማለት ነው። ስታጠፋ መቅጣት ነው እንጂ ካላጠፋህ ሪዋርድ የለም። ሪዋርድ ከሌለ ደግሞ ዞሮ ዞሮ ወደ ተሻለው ነገር መሄድ አይቀርም። ማመስገን ከሌለ ወይም አትሊስት አድማየር ማድረግ ከሌለ ስለዛ ጥሩነት፣ መጥፎ ነገር ሲሆን ብቻ መቅጣት ከሆነ ኖርም የሚሆነው ከመጥፎ ነገር ራስን መጠበቅ ወይም መደበቅ ነው፣ ላለመጠየቅ። ያኛው ቢታይም ባይታይም ትርጉም ስለሌለው ማለት ነው። ይህም በማድረግ አጠቃላይ ቲንኪንጋችን፣ አስተሳሰባችን ወዳልተገባ ነገር እንዲሄድ ትልቅ እድል ፈጥሯል። እሱን በኢንቴግሪቲ መቀየር ያስፈልጋል። እዚህ ውስጥ የሚነሱ ፖይንቶች አሉ፣ እነሱን ለዛሬ ልለፋቸው። ተቋማዊ ኢንቴግሪቲ የሚባለው አንደኛው ኦፕን ካልቸር ነው። ኦፕን ካልቸር ማለት ቢሮዎቻችሁን ቅድም እንዳነሳሁት በኮሚቴ ጎብኙ፣ ወስኑ። የሚፈርሰው ነው ካልፈረሰ ስለማይሰራ። ኤግዛምፕል ሚኒስትሪ ኦፍ ሳይንስ ማየት ትችላላችሁ። በጣም ብዙ ፓርቲሽኖች እና የተሰሩ ካርቶኖች ነበሩ። የመጀመሪያው ስራ እነሱን ማፍረስ ነበር። ሲፈርስ አካባቢ ምንም ጥርጥር የለውም፣ አፍራሽ መጣ ደግሞ ምንድነው እነዚህ የሚያመጡት፣ በጣም ብዙ ተረቶች ይኖራሉ። ከዛ እየጸዳ እየተሰራ ሲሄድ ግን ኃይል እየተሰበሰበ ይሄዳል። ቼንጅ ኤጀንት የሚባለው ማክሲመም 5% ነው። ዶንት ኤክስፔክት ሁሉ ሰው አግዞ እንዲሄድ አጠብቅ። ስትጀምር ጥቂት ሰው ነው የሚከተልህ። ልበ ብርሃን የሆነ ኢማጂነሪ ፓወር ያለው ትንሽ አርቆ የሚያይ ሰው፣ ቀድሞ ሳይተገበር ኢማጂን ማድረግ የቻለ ሰው ይከተላል። ግራጁዋሊ ደግሞ አንዳንዱ እየሰማ እያየ እያየ ይከተላል። ያቺ 5% ቼንጅ ፈላጊ፣ 75% ኒውትራል ብዙም ግድ የማይሰጠው፣ 10-15 ግን በጣም አቃቂር የሚያወጣ የሚተች ይኖራል። ቼንጅ ፈላጊ ሰዎች ጆሯቸው ድፍት ነው፣ ያለሙትን ያሰቡትን ነገር ለማሳካት ይሮጣሉ። አቃቂር የሚያወጡ ሰዎች በሁሉም መስፈርት እንዳሉም ያውቃሉ። የእነሱ ስራ ኒውትራል የሆኑትን ሰዎች ቶሎ ብሎ ወደ ቼንጅ አባልነት መቀየር። ወደ ግለሰብ ሲኬድ ሶስት ባስኬት አለ። አንደኛው የወዳጅ ባስኬት ነው፣ ሁለተኛው የጠላት ባስኬት ነው፣ ሶስተኛው ኒውትራል ባስኬት ነው። የወዳጅ ባስኬት 10-15 በጣም ጥብቅ ወዳጅ ያለው ሰው፣ የቅርብ ወዳጅ ያለው ሰው ይሰቃያል። ምክንያቱም በሳምንት አንድ ቀን ምሳ እንብላ ካሉ 15 ቀን የሚባል ሳምንት የለም፣ 7 ቀን ነው። ካሳለፍክ ይቀየማል። ስለዚህ የመጀመሪያው ባስኬት የወዳጅ ባስኬት በጣም ትንሽ መሆን አለበት። 1-2-3 ማኔጅ የምታደርገው ወዳጅ ሲበዛ ማኔጅ ማለት ስለሚቸግር ማለት ነው። ሁለተኛው የጠላት ባስኬት ነው። ጠላትም 20-30 ከሆነ ፊትም ግራም ቀኝም ሁሌ መፈተሽ ስለሆነ ሰራት ሰራ እሱም ማነስ አለበት። ብዙ ኃይል የሚያስፈልገው ኒውትራል ባስኬት ነው። ሰው ሁሉ ኒውትራል ውስጥ ይጨመራል። እኔም አይደለም ወዳጅም አይደለም። እያየህ እንደ ማንነቱ ወደ ምስቦት ስቦዋለ። ይሄ በግለሰብ ደረጃ ሲታይ ነው። በኢንስቲቱሽን ደረጃ ደግሞ ሲታይ ለምናስበው ለውጥ አብዛኛው ሰው እኛ ጋር ሀሳብ ሲሰጥ ደጋፊ ቢመስልም ሜጀር ሼር የሚወስደው ኒውትራል ነው። እሱን የምታውቁ ስትነሱ ነው። ስትነሱ በተለይ እኛ ሀገር በጣም ደስ የሚል ነው። ሰው ሲነሳ ትናንት ሰጋጅ፣ ዘ ኔክስት ሞርኒንግ ከሳሽ ነው። ያየዋቸው ስላሉ ነው መጥተው የአንዳንድ ሰው ሲነሳ እዚህ ጋር 140 ሚሊዮን እዚህ ጋር 100 ሚሊዮን እዛ ጋር ምናምን ሚሊዮን ስላለበት ቢጠየቅ አብሮ የሰራ እኮ ነው። አብሬ አጥፍቻ ብሎ አያስብም። እንደዛ ለማሳቡ ውሸት ነው። አሁን የምታየው ቲፎዞ ውሸት ነው። አንተ ኢንቴግሪቲ የሚያስፈልግህ ይሄ ኦፖርቹኒቲ ተጠቅሜ አንድ ነገር አሻራ ጥዬ አልፋለሁ ነው እንጂ አሁን ያለው ሰርግና ምላሽ ዞር ስትል ዘ ኔክስት ሞርኒንግ የለም። ኒውትራሉ ዋናው ባስኬት ዞር ስትል ዞር ይልብሃል፣ ብዙ አያስቸግርህም። ያቺ ቁጥር ግን የኢነሚቲዋ አትተውም፣ ትከተልሃለች። ባሏልክበት ሁሉ ስምን እያነሳ ማለት ነው። እንዲያርግሃል እንዲያርግሃል። አሁን በብዙዎቹ እንደምናየው
የኢትዮጵያ ጥፋት ሁሉ የኃይለ ማርያም ጥፋት ይመስለው ሰው ካለ ተሳስቷል። በጋራ ነው ያበላሸው ብሎ ማመን አለበት። የሆነ ተቋም ሲሄድም እንደዛው ማለት ነው። ኃላፊነትን ማያወስድ ሰው ደግሞ ቼንጅ አያመጣም። ሌላ ብዙ ኤግዛምፕል ማንሳት ይቻላል። ዲያስፖራ 23 ሺህ ኢትዮጵያዊ በቀይ ሽብር በምናምን በምናምን የወጡ መመለስ የማይችሉ ሰዎች አሉ። በወንጀል የሚጠረጠሩ የሚጠየቁ አብዛኛው 65 70 ምናምን ዓመት የሆናቸው መምጣት እንደማይችሉ ስለሚያውቁ ሰው እንዳይመጣ የሄደ እንዲቀር የቀረ እንዲጠላ ጊዜያቸውን ገንዘባቸውን በሙሉ ያጠፋሉ። አይችሉማ፣ ዝግ ነው። እዚህ ያለውስ ጀነራሉን ፈተናል፣ ጠቅላይ ሚኒስትሩን ፈተናል። ታውቃላችሁ፣ ያልተፈታ ሰው የለም እኮ ደርግ ባስተናል። እዚህ ያለውን ከፈታን እናንተም ኑ በማለት ነገሩን ማስተንፈስ ስንችል ለሀያ ምናምን ሺው ብለን ሚሊየንስ ሉዝ እናደርጋለን። እነሱ ስራቸው ስለሆነ ማለት ነው። ይሄን የማስተንፈስና ኦፕን አፕ ነገር በብዙ መንገድ ማየት ያስፈልጋል። ዊስት ብሎዊንግ ማለት ክፍት ሲሆን ከታች ወደ ላይ የሚጮህ ነገር አለ ማለት ነው። ኮምፕሌን ለማድረግ እድል አለ ማለት ነው። ዝግ ከሆነ ግን ሀሜት ነው፣ ቁዘማ ነው፣ ስትወጣ ክስ ነው እያለህ አይኖርም። እሱን ነገር በየቢሮዎቻችሁ በሚቀጥሉት ሳምንታት የመክፋፈት ነገር አሰራር መፈተሽ በጣም በጣም ጥሩ ነው። እሱን ስታዩ ጋፕ ለማየት እድል ይሰጣል። እንግዲህ ከኢንቴግሪቲ ጋር የሚያያዘው ጉዳይ ኢቲካል ዲሲሽን ሜኪንግ እንዲኖረን አንደኛ ኮድ ኦፍ ኮንዳክት ያስፈልጋል። የምንግባባበት ኮድ ኦፍ ኮንዳክት መመሪያ የምንለው። ሁለተኛው ትሬኒንግ ነው። ሰው መመሪያውን፣ ህጉን፣ ሀሳባችሁን እንዲያውቅ ማድረግ ነው። ሶስተኛው አድቫይዝ ማድረግ ነው። ሰው ያጠፋል፣ ደግሞም ይማራል። እድል ካገኘ ይማራል። እሱን እያደረጉ መሄድ ነው። ቅድም እንዳነሳሁት የሪዋርድ የአፕሪሺዬሽን የማመስገን ሰርተፊኬት የመንዝ ጎበዝ ሰው የስድስት ወር ጎበዝ ሰው እያሉ ማመስገን አይነት ባህል መለማመድ ጥሩ ነው። የሰሩ ሰዎች እያመሰገን ስንሄድ የማይሰሩ ሰዎች ነውር ይመስላቸዋል። ሰው የማይመሰገን ከሆነ ጥያቄ ብቻ ከሆነ ቅድም እንዳነሳሁት ኔጌቲቭ ስለሚሆን ማለት ነው። በተቻለ መጠን ፌር ትራንስፓረንት እና ኮንሲስተንት የሆነ ለማድረግ ነው። ፌርነስ ያስፈልጋል በሁሉም ነገር። እያለን አቢዩዝ የምናደርገው ነገር በኋላ እዳ ስለሚያመጣ እሱም ማሰብ ጥሩ ነው። ቶን ሴት አድርጉ። አንድ ሚኒስቴር የራሱን ሚኒስትሪ ቶን ሴት ማድረግ ይችላል። አንድ የሀገር መሪ የራሱን ሀገር ቶን ሴት ማድረግ ይችላል። አንድ መምሪያ ኃላፊም እንደዚሁ። ከሰራተኞቻችሁ ጋር ቶን ሴት ካደረጋችሁ በኋላ የእናንተን የአሰራር መንገድ ማሳየት እስከምትነሱበት ቀን ድረስ የዛች ሚኒስትሪ ቶን ሴት አድራጊና ቃሉ ፊርማ የሆነ ሰው ያ ሚኒስትር ነው። የኢትዮጵያ ፊርማ አሁን አብይ ነው። እኔ የምናገረው ንግግር እንደ ፊርማ ያገለግላል፣ ልክ እስከምነሳበት ድረስ ማለት ነው። መነሳትን ለማርዘም ተብሎ ፊርማ ማርከስ አይቻልም። መነሳት ሳምንትም 28ም 48ም ቀን ይሁን፣ በዛ ቀን የሚፈረም ፊርማ ግን ዘላለማዊ እንዲሆን ማድረግ ያስፈልጋል። አሻራ ማስቀመጥ ያስፈልጋል። እና ሴት ቶን ማድረግ ሲሪየስሊ ማየት ያስፈልጋል። ቫሊዎቻችሁን፣ እሳቢዎቻችሁን ከሰራተኞቻችሁ ጋር መግባባት። ሶስተኛው ታይም ነው። ርዕሱ ላይ እንዳያችሁት የጥርፊያ ኤርጀንሲ ኦፍ ኢንቴግሪቲ ኤንድ ኤክሰለንስ ያስፈለገበት ምክንያት ታይም ኮንሽስነስ በጣም ችግር ስላለ ነው። በሄዳችሁበት ቦታ አንድ ቀን እንትን ብላችሁ እያሰባችሁ የምታነቡ እያሰባችሁ የምትሰሩ ከሆነ ጊዜን ለመጠቀም እድል ይሰጣል። ያ ካልሆነ ግን ጊዜ ይባክናል። ብዙ ሰው እዚህ ውስጥ ያለ ሰው ብዙ ነገር ማድረግ ይችላል። ኢንፋይናይት ፖቴንሻል አለው ሰው። ያን ፖቴንሻል መንዝሮ መጠቀም ላይ ነው ችግር ያለው። አንሊሚትድ ሪሶርስ ነው፣ ደግሞ ደግመ የማታገኘው ሪሶርስ ነው። አንዴ ከሄደ ሄደ ነው። ነፃ ነው፣ ርካሽ ነው፣ ፕራይስለስም ነው። ይህንን ጊዜ አውቆ መጠቀም እያለፈ ሲሄድ ችግር ስላለው ሶስት ሌቭል አለው ጊዜ። ፈርስት ሌቭል የሚባለው ወንዝ ነው። ሲፈስ ታየዋለህ። የሄደው ሄዷል። አንተ የምታየው ሁል ጊዜ ውሃ ነው። አሁን የምታየው ውሃ ግን ትናንት አልነበረም። አዲስ ነው እየፈሰሰ የሚሄደው። እንደ ወራጅ ውሃ ይወሰዳል። ሁለተኛው በዚሁ በወራጅ ውስጥ ያለው ሊኒየር ታይም የሚባለው በሊኒየር ጊዜ የሚወሰደው ትናንትና
ስፔንት ያደረከው ካሽ ነው የከፈልከው ካሽ መሳበልተ ዋንስ ካንተ ወጥቶ ወደ ሬስቶራንት ከተከፈለ በኋላ ያንተ ገንዘብ አይደለም ተናንተና እንደሱ ነው ዛሬ ደግሞ በእጅ ያለ ካሽ ነው ነገ ደግሞ ቼክ ቼክ ማለት በእኛ ያልተመነዘረ ገንዘብ ማለት ቼኩ አለ ግን መንዘረ ገንዘብ አላረከው እንግዲህ የትናንትናው ስፔንት ሆኗል በልተህበታል ጠፍቷል ዛሬ ካሽ አለ ነገ ሊመነዘር የሚችል ካሽ አለ እንዴት ተጠቀምበታል ጻፍትዩ የራስህ ጉዳይ ነው የሚወስነው እሱ ሁለተኛው ሌቭል ዳይሜንሽናል የሚባለው ጊዜ ውስጥ ኤርጀንሲ አለ ኤርጀንት አለ ኦፖዚቱ ደግሞ አለ ነን ኤርጀንት አለ ጊዜ ውስጥ እንደገና ኢምፖርታንት አለ ነን ኢምፖርታንት አለ እዚህ ውስጥ በኳድራት ተከፍሎ ሲታይ የመጀመሪያው ይሄኛውን ብንወስድ ኤርጀንት ነገሮች ነን ኢምፖርታንት ጉዳዮች በጣም ሲይዙን ቢዚ ነን ደክሞናል ጠብ የሚል ነገር የለም ነን ኢምፖርታንት ጉዳዮች እና ነን ኤርጀንት የሆኑ ደግሞ ሌዚ ያረጉናል ሌዚነስ እና ቢዝነስ ደግሞ ዲፕራዮሪታይዝ እናደርጋለን እና እዚህ ያስገባናል ኤመርጀንሲ ውስጥ ለምሳሌ ሰው ፊዚካል ኤክሰርሳይዝ ቢሰራ ጥሩ ነው ለጤናው ቢዚ ነኝ ብሎ ካልሰራ ሲቆይ ስኳር ይሆናል ሲቆይ ኮሌስትሮል ችግር ያመጣል ማለት ነው መጀመሪያ ላይ ጊዜ ያለው አይጠቀምበትም በኋላ ኢመርጀንሲ ሆኖ ኦፕሬሽን ውስጥ ይገባል ከስፖርት አንጻር ብናይ ትምርትም ንባብም ስራም ማንኛውም ነገር መጀመሪያ ካላገጥንበት አይጠፋም ይደመርና እዚህ ይመጣል ኢመርጀንሲ ሚኒማይዝ አድርጎ ኢምፖርታንት ነገር ግን በጣም ኤርጀንት ሳይሆን በመስራት ፕራዮሪታይዝ በማድረግ ማሳካት ሁለተኛው ዳይሜንሽን የሚባለው እሱም ሚስ ካደረግን ሁሉ ነገር ኤርጀንሲ ውስጥ ይገባል እንቸገራለን በጣም እንደክማለን ግን ጠብ አይደለም ማለት ነው ሶስተኛው ዳይሜንሽን ጊዜ ካላንደር ታይም አለ ኦፖርቹኒቲ ታይም አለ ላይፍ ታይም አለ ላይፍ ታይም የሚባለው ትወለዳለህ ታድጋለህ ትሞታለህ እዚህ ጋር ሰው ይሸከማል እዚህ ጋር ሰው ተሸከማል እዚህ ጋር ተሸክሞ ያወርዱሃል እዚህ ጋር ተሸክሞ ይሸኙሃል ሂደት ነው ይሄ ማናችም ላይ አይቀርም ማለት ነው ማቹር ምናርግበትን ጊዜ ነው ማክሲማይዝ አድርገን መጠቀም የምንችለው እዚህ ጋር የሰራ ሰው ይሄኛው ያሳምረዋል ያልሰራ ሰውም እንደዚህ ይሄ ጊዜ እንደ ህይወት ሲወሰድ ነው ተወልዶ እስከሞት ሁለተኛው የግል ጊዜ ነው ይሄ የህይወት ዘመን የኛ ብቻ ነው 50 60 100ም ቢሆን የኛ ጊዜ ነው ከመቀበራችን በፊት ታሪክ ሰርተን እናልፍበት ይሆናል ባልንበት በሚንሰራው ስራ በኮሙኒኬሽናችን ውስጥ የሚታይ እኛ ብቻ ምንወስንበት ጉዳይ ነው ስኬት በእድሜ ልካችን የሥራ ዘመናችን የሚታይ ነው ምንወስነው እኛ ነን በእኛ የህይወት ዘመን ውስጥ የኛ ፋይል ከፈታል የኛ ፋይል ይዘጋል እሱ መጠቀም ነው ሶስተኛው opportunity time ይባለው ያው እንደ ፎርቹን ነው አራት ሲዝን አለ ጊዜ ውስጥ ቀደም እንዳያያችሁት ይሄኛው የሚደርቅበት ግሪም የሆነበት የሚቀላበት የሚረግፍበት ሰውም እንደዚህ ሆኖ መልኩ ውቀቱ ማንነቱ የሚያምርበት ጊዜ አለ እያያችሁት የሚደርቅበት ጊዜ አለ የሚረግፍበት ጊዜ አለ ይሄንን ሲዝን ፕሮፐርሊ አውቆ መጠቀም ምንም ቋሚ ነገር የለም ቋሚ ስልጣንም የለም ቋሚ ማንም የለም በተሰጠህ ጊዜ ውስጥ የማይጠፋ ግሪኒሽ ፍሎሪሽ የሚያደርግ አድርጎ ማለፍ ነው እንጂ ከጊዜ በኋላ ደርቆ መርገፉ አይቀርም ማንም ይሁን ማን ይሄን ሁሉ ጊዜ ኮንሺየስሊ ማወቅና መጠቀም ያስፈልጋል በዚህ ሲዝን ውስጥ ራሳችን ያየን ከሄድን አብዛኛው ነገር አይጠፋም ማለት ነው እንደ እድል ደግሞ የሚወሰደው ለሁሉም ጊዜ አለ ሚለው አባባል የራሱ ጠቀሜታ አለው እድል ከጊዜ ጋር ያመልጣል ሁል ጊዜ እድልና ጊዜ ጉዟቸው እንደዚህ ይባላል እድል እንደዚህ ይጓዛል ጊዜ እንደዚህ ይጓዛል
እድል እየተጓዘ ጊዜ ደግሞ እየተጓዘ ከተገናኙ ተሳካ ማለት ነው። አንድ ሰከንድ ከዘገየ እድል ያልፋል፣ አንድ ዘገን ከፈጠንክም ታልፈዋል ማለት ነው። እድልና ጊዜ አጣጥሞ የመሄድ ጉዳይ ኢምፖርታንት ነው። ሰከንድ ቻንስ አለ ብሎ ማሰብ ጥሩ ነው፣ በጣም ኢምፖርታንት ነው። አንዴ ሚስ እናደርግ ሌላ ቻንስ አለ ብሎ ማሰብ ጥሩ ነው። ከሁሉ በላይ ግን ከአርባ ቀን እድል የአርባ ቀን ትግል በጣም ኢምፖርታንት ነው። ለምታምኑ ለፈለግከው ነገር አስፈላጊውን ዋጋ ከፍለህ ካልታገልክ በስተቀረ ያ እድል እድል ሆኖ ይቀራል፣ አይመጣም። የሚጠይቀውን ዋጋ ለመክፈል ሬዲ መሆንና ኮንቪክትድ መሆን ያስፈልጋል። ለሱ ደግሞ ሪስክ መውሰድ በጣም አንዳንዴ ላይፍን፣ አንዳንዴ ጊዜ፣ አንዳንዴ ገንዘብን ሊሆን ይችላል፣ ሪስክ ማድረግ ያስፈልጋል። እኔ ጊዜ ኢምፖርታንት ነው በደንብ እንጠቀምበት የሚለውን ማየት፣ በጥንቱ የአማርኛ ቋንቋ ጊዜን በደንብ ከመረዳት የተነሳ ብዙ ትርጓሜ አለው። ለምሳሌ ደቃቅ ሀብት የሚባለው ሰከንድ፣ ደቂቃ፣ ሰዓት ነው። አሁን ደቂቃ የሚለው ቋንቋ በራሱ ደቃቅ ከሚል የመጣ ነው። ግዙፍ ሀብት ቀን፣ ሳምንት፣ ወር፣ አመት እያለ ሰፋ ሰፋ ያለው ነው። ስለ ቀጠሮና ቅጥር በደንብ ዲፕ ገብታችሁ ስታዩ ቀጠሮ ማለት በሆነ ነገር ቅጥር ማለት ነው፣ የታጠረ ነው። ከዛ ቅጥር ያለፈ ከሆነ ወይም የቀደመ ከሆነ ያን ፌንስ ሉዝ ያደርጋል ማለት ነው። ቀጠሮን ቀጥር የምታየው የዲግሪም የማስተርስም የሚኒስትርነትም አንድ ቀጠሮ በቅጥር ውስጥ ነው፣ በአጥር ውስጥ ነው ብለህ ካላሰብከው በስተቀረ ከአጥሩ ከወጣ ሚስ ይደረጋል። እነዚህ ቋንቋዎች ዲፕ እንትን አላቸው። ጊዜ፣ ገንዘብ፣ ግንዛቤ። ጊዜ ገንዘብ ነው፣ ግን ግንዛቤው ካለን ነው። ከሌለን ሚስ እናደርገዋለን። ታይም ትራፕ የሚባሉት አጠር አጠር አድርጎ ለማንሳት እዚህ ጋር አይን ጨፍኖ ምንም ማለም ኦብጀክቲቭ ያልገባ ነገር ማለት ነው። እንደዚህ አይነት ጉዳዮች አሉ። አንዳንዴ ዝም ብለን ጊዜ የምናባክንባቸው፣ እንደዚህ ደግሞ ከምረን ምንተኛባቸው አሉ። አንዱ የማይወሰን ኖ ማለት ተቸግረን ሰውየውንም አንሰማም፣ ስልኩን ይዘናል፣ ኖ ማንልም፣ የስም የለም። እንደዚህ ማየት በጣም ሰፊ ናቸው። በጣም ደግሞ ኢንተራፕሽን የሚበዛባቸው ነገሮችም አሉ። ስልኩ ምናምኑ መውጣት መግባቱ ረብሻ ሲበዛም ዴሊቨሪ በጣም ይቀንሳል። እነዚህን ያው ማየት ነው። አንድ ጊዜም ብዙ ነገር ማድረግ መሞከር ችግር አለው። ይሄ እንደምታዩት የውሳኔ ችግር ነው። ይሄ ሁሉ ቅጠል ረግፎ ቅጠሉን ካጸዳ በኋላ እችኛዋን ላራግፋት አላራግፋት እያለ ቆሞ ያስባል። ምንም ኢምፖርታንት ላልሆነ ነገር ማለት ነው። ኢንዲሳይሲቭ ሆኖ ላለመወሰን ይሄ ልለፈውና እችን ብቻ። በጣም ፐርፌክሽንም ችግር አለበት። አሁን ዓለም በሙሉ ኢምፐርፌክት ሆኖ እያለ እችን ሜዳ ፐርፌክት ለማድረግ በመቀስ ሳሯን ለማጨድ ፎከስ ሆኖ ጊዜ ማባከን የጊዜ ትርጉም አለ እንትን አለማወቅ ነው። ፐርፌክሽን በጣም መቸገርም ችግር አለው ማለት ነው። ታይም በሚመለከት ቅድም በኢንቴግሪቲ ላይ ፒዎች እንዳነሳ ነው፣ ፕላን፣ ፐርፐዝ፣ ፐርሰን እንዳልነው ታይም በሚመለከት ያለው ቲፕስ ይሄ ነው። አንደኛ ዲፋይን ማድረግ ነው፣ ሁለተኛ ዲቫይድ ማድረግ ነው፣ ሶስተኛ ዱ ነው፣ አራተኛው ዴሊጌት ነው። ኢፍ ዲሌይ ካደረገ ደግሞ ዲሊት ነው። መሸከም አያስፈልግም። ዘን ዴሊቨር። እነዚህ ነቲቭስ መያዝ አለባቸው። ጊዜ ማለት መተርጎም፣ ከፋፍሎ መያዝ ለሁሉም ኢንተሊጀንስ፣ ከዛ ማድረግ፣ ማድረግ የማንችለውን ደግሞ ማውጣት ነው። መሸከም ብዙም ስለማያስፈልግ ጊዜን በሁሉ ነገር ውስጥ ማየት ታይም ኤንድ ስፔስ፣ ታይም ኤንድ ወርክ፣ ታይም ኤንድ ሪሌሽንሺፕ፣ ታይም ኤንድ መኒ፣ ታይም ኤንድ ኢንፎርሜሽን፣ ፐርፐዝ እያሉ ጊዜን በሁሉ ነገር ማየት። በተለይ ልጆች ያላችሁ ሰዎች በልጆቻችሁ ውስጥም ኮንሽስ መሆን አለባችሁ፣ ስለሚያመልጥ ማለት ነው። የሆነ ኤጅ ላይ በተለይ ፕሪን ኤጅ ላይ ሳንነግራቸው፣ ሳናናግራቸው ቲኔጅ ከገቡ ፕሪን ኤጅ ላይ ያልተሰራ ስራ ቲኔጅ ላይ፣ ከዛ በኋላ ጉርምስና፣ ከዛ በኋላ ወጣትነት ሲለመጣ ይበላሻል። ሰዓት ያስፈልጋል። በኋላ ትቆስላለ። ልጅ ሀሺሻም ከሆነ ሁሉ ስራ ከንቱ ነው። እና እሱንም አስቦ የተወሰነ ጊዜ ስፖርት ስንሰራ ሊሆን ይችላል፣ ወቅት ስናደርግ ሊሆን ይችላል። ግን ለቤተሰብም ጊዜ የሚለውን ኮንሽስ ማስፈላጊ ነው። አንዱ ጋር ከጎደለ ሆልነስ የለም፣
ሙሉስ ለማይሆን ማለት ለስራም እንደዚሁ እሱን አስቦ መሄድ ያስፈልጋል። ይሄ ሰው የሚደንቅ አባባል አለው truth is the daughter of time ይላል and I feel no shame is being her midwife የትሩዝን እና የታይምን ተስስር ለማሳየት ነው። እዚህ ጋር እንደምታዩት ይታይ እንደዋላቅም ትሩዝ በጣም ትልቅ ነገር ነው። መተርጉም ማወቅ አይቻልም። ትሩዝ ከሰው በላይ ነው። ትሩዝ ውስጥ ግን ፋክቶች ትናንሽ ፋክቶች አሉ። የኛ ጉዳይ እነዛን ፋክቶች ማውጣትና ማስተናሰል ነው ትልቁን ትሩዝ ለማግኘት እንጂ ትሩዝ የሚባል ነገር እንደ ቀላል ትርጉም ይታይ አይደለም። ለምሳሌ እዚህ ጋር ነውሰድ ሪያሊቲውን ይዩት። ትሩዝ ማለት ይሄ ነው። እቺ ናት እቺ ሰርክል። በላይት ምክንያት ወደዛ ስትበራ ሰርክል ናት። ሪያሊቲው እሱ ነው። በጎን በግርግዳው ምክንያት ደግሞ እዚህ ጋር ይሄ ነው። ይሄም ሪያሊቲ ነው። ይሄም ሪያሊቲ ነው። ግን ትሩዝ እዚህ ጋር ነው ያለው። This fact automatically ትሩዝ ነው ይናገር። እዚህ ጋር ቆመ ትሩዝ ማውቃት ይችላል። ሪያሊቲ እና ትሩዝ ያላቸውን ነገር በደም መለየት ኢምፖርታንት ይሆናል። ወይ እናማተም የሚሉት live as if you were dying tomorrow ህይወትን በሚመለከት learn as if you were to live forever ስትማር ሁሌ ዘላለማዊ ኢተርናል እንደሆነ ካስበ ተማር ስትኖር ደግሞ ነገ የኔ አይደለችም ብለ ኑር ነው ማተም የሚለው። ሌላው ደግሞ ዲን ይባል ጃምስ ዲን ይባል ሰውዬ dream as if you will live forever ስታለም ኢማጂን ስታደርግ live as if you will die today ድሪምህን ኢማጂኔሽን አትገድበው ግን ደግሞ ዛሬ እንደምታርፍ ያሰብክ አድርገው ይላል። ወደ ሰማይ ስንገባ የኤክሰለንስ የልቀት ትርጉሙ የሚታወቀው ዋይን ሃውን እና ዋትን ስንመልስ ነው። ፐርፐዝ ዋይን እና ሃውን ያገናኛል ብሪጅ አድርጎ ለቅድም ኮምፒተንስ እንዳልነው። ሃውና ዋት ደግሞ በፕራክቲስ በተግባር ይገለጣሉ። ዋትና ዋይ ደግሞ በመርህ በፕሪንሲፕል ይገለጣሉ። አንድ መርህ በሌላው ላይ ሊጫል ሊሰራ ስለማይችል ሰባት ፒላር ያልኳቸው ቅድም ፈንክሽናሊቲ አዳፕታቢሊቲ ኦሪጂናሊቲ ዱራቢሊቲ ኢንቴግሪቲ ኦፕቲሚቲ እና ቢዩቲ ናቸው ለአንድ ኤክሰለንስ እንደ ምሰሶ የሚወሰዱት። የሶስቱ የቼንጅ መንገዶች ኢንክሪመንታል ዲስራፕቲቭ እና ሊኒየር ናቸው ብለን ቀድም አይተናቸዋል። እነሱም ማየት በጣም አስፈላጊ ነው። እዚህ ጋር ያለው ኳድራንት የሚያሳየው ለስ እና ሞር ለኢንፑት ነው። አውትፑት ደግሞ እንደገና ለስ እና ሞር አለ። ኢንፑቱ ለስ ሁለቱ ለአውትፑት ናቸው። አውትፑቱ ለስ ኢንፑቱ ሞር ከሆነ ኮራፕሽን ብዙ ወስደን ትንሽ ዴሊቨር ምናረከው ከሆነ ኮራፕሽን። ኢንፑቱም አውትፑቱም ለስ ከሆነ ስኬርሲቲ ነው። በቁጥ ቁጥ ማሰብ ቢገር ነገር አለማየት ቢገር ነገር ኢማጂን አለማድረግ ሞር ወስደን ሞር መስጠት ሚዲዮክራቲ ነው። ለምሳሌ አንድ ኤንጂኦ የሚሰራ ሰው $5 ምናምን የሚበላ ሰው እና ጥሩ መኪና ያለው ሰው ቅዳሜ ፊልድ ወጣ ምናምን ቢባል ፊልድ ሲወጣ ትልቅ አበላለሁ ይታወቃል። ትንሽ አበል ያለው ሰው ለዚህ ብዬ ከመሄድ ቤተሰቦቼ ጋር ብውል ይላል። ትልቅ ወስዶ ትልቅ መስጠትም እንደ አልቲሜት ኤክሰለንስ አይወሰድም። የሚወሰደው ትንሽ ወስደ ትልቅ መስጠት ነው። ኤክሰለንስ ማለት ሲምፕሊሲቲ ነው። ኢንፑት ትንሽ አውትፑት ግን ትልቅ ሲሆን እሱም በሁሉ ነገሮቻችን ማየት ያስፈልጋል ማለት ነው። እዚህ ጋር ቀድም ላነሳ የሞከርኩት ኢንቴግሪቲ ላይ የሚታየው ማጠቃለያው ለአንድ ጉዳይ ቴክስት ፕሪቴክስት ኮንቴክስት እና ፖስት ቴክስት አለ። ቴክስት አክሽን ነው።
ፕሪቴክስቱ ኢንቴንሽን ነው፣ አይታይም። ልክ እዚህ ጋር እንደምታዩት ማለት ነው፣ አይታይም። ኮንቴክስቱ ሲቹዌሽን ነው፣ አውድ ነው። በጣም በብዙ ኤግዛምፕል ማየት ይቻላል ይህን ጉዳይ። ኤክስፕላኔሽን ኦፍ ፖስት ቴክስቱ ከነገሩ በኋላ የመጣው ሪዛልት ፖስት ቴክስት ይባላል። ኤክስፕላኔሽን የሚባለው እሱ ነው። አንድ ድርጊት ስናደርግ ኢንቴንሽን እና አክሽን ያለመመሳሰል ችግር ካለው ወይም አውድ ላይ ኮንቴክስት ላይ በቂ ግንዛቤ ከሌለ ኤክስፕላኔሽኑን ያነሰ ያደርገዋል። ኢንቴግሪቲ በእነዚህ በአራቱ ጉዳዮች ይታያል፤ በአክሽን፣ በኢንቴንሽን፣ በሲቹዌሽን እና በኤክስፕላኔሽን፣ በሪዛልት አልቲሜት የመጣው ውጤት ማለት ነው። ይህን ለማጠቃለል ቪዥን ኢምፖርተንት ነው ለግልም ለወልም። ያ ግን ሚሽን ከሌለ ዋጋ የለውም። ሚሽን ደግሞ የሚረጋገጠው በችሎታ ነው። ሚሽንም ቫሊዩስ ከሌሉ ባህሪ ካራክተር ከሌለ ዋጋ የለውም። ይሄን ደግሞ የሚያገናኘው ድልድይ ኮሚትመንት ነው፣ ኮንቪክትድ መሆን ነው። ይሄ በካራክተር ይገነባል። ይሄ ሲሆን ፓሽን፣ ኤክሰለንስ፣ ኢንቴግሪቲ ይመጣሉ ማለት ነው። እነዚህን ለማየት እንደገና ፓሽን እና ኮምፒተንሲ ቪዥን ጋር ይገናኛል። ኤክሰለንስ እና ካራክተር ደግሞ ቫሊዩ ጋር ይገናኛል። ኢንቴግሪቲ እና ኮሚትመንት ደግሞ ሚሽን ጋር ይገናኛል። የተሳሰረ ነገር መሆኑን ማየት ያስፈልጋል። በድምሩ እንድናየው የተፈለገው ዛሬ ኢትዮጵያ በጣም ሰፊ እድል ያላት፣ በየቢሮቻችን በጣም ብዙ ኦፖርቹኒቲ ያለ፣ በዛው ልክ ደግሞ ዌር አት ኤጅ ኦፍ ለመጥፋትም ለመልማትም ኮንሽስ ሆነን የተሰጠንን እድል የከፈትነውን ፋይል ሪስፖንስብል ሆነን እንዝጋው ነው። ለዚህ ደግሞ ጊዜ የለንም፣ ጊዜ የለንም። በካቢኔ ስብሰባችን፣ በንግግራችን፣ ስብሰባ አጠቃቀማችን አጭር እና ውጤታማ እንዲሆን እያሰብን እንስራ። ያ ሲሆን ያልተግባባንባቸው ጉዳዮች፣ ያላወቅናቸው ጉዳዮች ጊዜ ሲወስድ እየገቡን ይሄዳሉ። ችግር የለው። አዲስ ቦታ ሄዳችሁ ደግሞ ሰዎች አዲስ ታሪክ ጻፉ። ምንም ጥርጥር የለውም። ትናንት የነበራችሁበት ልምድ፣ ትናንት የሰራችሁት ስራ አሁን ላላችሁት ነገር ተጨማሪ ይሆናል፣ አጋዥ ይሆናል። አንድ ሰው ለአንድ ቦታ አልተፈጠረም። ሽፈራው ሽጉጤ ለኢህአዴግ ቢሮ አልተፈጠረም። ግብርና ሲሄድ ቤስት የግብርና ኤክስፐርት ይሆናል። ከዛ ወጥቶ ቴሌኮም ሲሄድ ቴሌኮም እንደዛ ይሆናል። ለመማር የሚያስችል ናቹራል ፖቴንሻል አለው። መማር የሱ ፋንታ ነው፣ ቅድም ባልነው መርህ ማለት ነው። ያን ታሳቢ አድርገን በመስራት የኢትዮጵያን አጠቃላይ ሁኔታ እንቀይር ነው ሜጀር ሀሳቡ። በብዙ ሀሳብ የተከፋፈለ ኤክስትሪም የሆነ ቶታል ኢትዮጵያ ውስጥ ጠቅላላ ኢትዮጵያ የምትባል ሀገር አታስፈልግም ትበጣጠስ ከሚል ጨምሮ ጠቅላላ ብሔር የሚባል አያስፈልግም ይጨፍለቅ እስከሚል ማለት ነው። እንዴት ነው መሀል ላይ ቦታ ኖሮን ሳንጠፋፋ አብረን የምንጓዘው የሚል ጉዳይ የሁላችንም ዋይዝነስ የሁላችንም ውጤታማነት ይፈልጋል። በዚህ አፕሮች አብረን ከሄድን መጪው እድል ሰፊ ይመስለኛል። እየማየው ሴንስ የማደርገው ነገር በዛው ልክ ሰፋፊ እድል እንዳለ ነው። እድል የሚሆነው አብረን ከሰራን ነው። ጥፋት የሚሆነውም አብረን መስራት ካልቻል መሆኑን ልታስቡና ጊዜያችሁን፣ ኢንቴግሪቲያችሁን፣ ኤክሰለንሳችሁን እንድትጠቀሙ ነው። የመጨረሻው የበቀልና ጥላቻ መንፈስ ጥፋቶች ይኖራሉ። በስራ ዘመኖቻችን የተበላሸ ጉዳይ ሊኖር ይችላል። ለመበቀል አንጨነቅ። የትናንትናውን ለማጥፋት፣ ለማሰር፣ ለመክሰስ ጊዜ ያናባክን። እንደዚህ አይነት ሀገር አያድግም። ቀላል ነው፣ ቀላል ስራ ነው። ማጥፋት ቀላል ነው፣ መስደብ ቀላል ነው። ጊዜ ያናባክን እሱ ላይ። ከባዱ መተው ነው፣ ከባዱ ያመሻገር ነው። ከባዱ ነገር ኮንፍሮንት እናድርገው። ኋላ ሂሳብ ስናወራርድ ጊዜ እያባከን እንዳያመልጠን የኋላውን ትተን መጥፎ ከሆነ እኛ ሳንደግመው ሌሰን ወስደን ወደፊት ከሄድን ግን የተሻለ ሀገር መፍጠር ይቻላል የሚል ሀሳብ መጀመሪያ መንግስት ስንጀምር የት ላይ ሆነን አብረን እንደምንሰራ ለመግባባት ያህል ነው የዛሬው ገለጻ። ወደፊት በሚፈጠሩ መድረኮች ፈርዘር በየጉዳዩ ሰፋ ያለ ጊዜ እየተወያየን አብረን መሄድ እንችላለን። ያለውን እውቀት ያለውን ጉልበት ደምረን የዚህ ነገር ህዳሴ እናረጋግጥ ነው የመጨረሻው ሀሳብ። አባ ቱርቤ አባን ቱርቤ ቱርቤ ከናፊ ስርቦተ ቁዳ ሰዴተሚ ሰዲ ሶዶሚ ተቆረት ሰገሌ ከኒተኒ ሰንባተ ዋሪ ቦደ ቲም ቧርተን ሲኒፍ ቆጴ ሴራ ታጁዲን አህመድ ሸሬ ሸሬ ዘዲ ቡርቱካኔ ቶቶ ቡለለቲ ቡርቱካኔ ቶቶ